የጥያቄ እና መስ ውድድር የመጨረሻው ለማሳወቅ ነው። እዚህ ያለው ሽልማቶች አሉ። አንደኛ የወጣ ታብሌት፣ ሁለተኛ የወጣ ስማርት ስልክ፣ ሶስተኛ የወጣ ስማርት ዋች ዘመናዊ እጅ ሰዓት ነው። ጥያቄዎቹ በጣም ይከብዳሉ ያሉ በጣም በርካታ አስተያየቶች አሉና በጣም ጥልቀት ያለው ጥያቄዎች ነበሩና ስለ ጥያቄዎች ስታንዳርድ ነበሩ። እንዴት ነው እንደዛ ጥያቄዎች ሊወጡ የቻሉት? እንግዲህ አንደኛ የወጣችው የመለሰችበት ደቂቃ አሁን በቀጥታ እናልፈው ወደ ሽልማት ስነ ስርዓታችን ነው የሚሆነው።